Söyle. Irşi. Söyle. Irşi. Güzel kız. Yeni koncu leci. Alaaddin'in anasısın. Ye Alaaddin እናት በመሆንሽ በጣም አመስጋኝ ነኝ። እንቺ ቢዝም አላምስ። አላህ ይተመሰገነ ይሁን አንቺ የእኛ እናት ነሽ። ባላ እናት። እኔ ቢታት። እርሲ እንደገና በይ። ባላማ። ባላ እናት። ተረዳሽኝ አይደለም? ዛሬ ማታ በጎንቻና ባላዲን ክፍል ውስጥ ይሄንን ታስቀምጫለሽ። የሚተነፍሱት እያንዳንዱ እስትንፋስ ቀስ በቀስ ወደ ሞታቸው የሚያቀርባቸው ይሆናል። ለምንድን ነው ይቺ ሴት እዚህ መጣችው? ለመልካም ነገር እንዳልመጣች እኮ ግልጽ ነው። ቻርኩታይ ስለመከጀ ሁሉንም አይነት መረጃ ፈልጋለሁ። መግቢያና መውጫው የት ነው? ምን ያህል ወታደሮች ስርዘ አሉ? ቀስተኞቹን የት ነው ያስቀመጧቸው? ሁሉንም ነገር ትነግረኛለህ። መልካም ባይም ልክ እንደመሸ ስራችንን እንጀምራለን። ነገር ግን ባይም ለማወቅ ጉጉቴ ይቅርታ አድርግልኝና ሁሉንም ወታደሮች ወደ ጎሳው ልከናል። ደ እምንከበው አይመስልም። ምን አስበህ ነው? ኪም አር ኪም ዳይል ጋራጃስ ማን ወታደር እንዳልሆነ እናያለን። ከርዛ መናድናቸው አለ። አሁን ይሳቁብን ግድ የለም። ነገር ግን ይህ እውነት እንዳልሆነ ያውቃሉ። ኢብራሂም በይ ያቆበ አላዲን ንጹህ ቢሆንም እንኳን ኢብራሂም በይና ያቆበይ ተካቢ ጋራሳች ካርታች በርግጠኝነት ችግር ይፈጥራሉ። እስኪ ጎዘርን ይቸረት ቁጣው አውሯቸው والله ባይም ቢረውላን ወልና ቢረ አንዱ ለልጁ ሞት ሌላኛው ለኮበለለችው ሴት ልጁ አኪካት ዩዘርላ ቶካት ግብ ፓፓ ወነቱ ፊታቸውን በጥፍ ያጮላቸዋል። መከቸም በአላህ ፍቃድ የኛ ግዛት ትሆናለች። ኢንሻአላህ ባይም ኢንሻአላህ ባይም ኢንሻአላህ ባይም ኮኑርበይ ሻዛዴ ቡራምበይ ሻዛዴ ቡራምበይ አይ ማሻአላ ኡስማን በይ ቻርኩታይ ደህና ናቸው? ሁሉም አላህ ይተመሰገነ ይሁን ደህና ናቸው። ኢብራሂም በይና ያቁብ በይ ለፈምዘይ ተማለት ቢዘያንና ያናሽተማላ እንድንቀርባቸው የሚያደርገውን የሐላል አመነ ለጃምነ ሲኖረን ሄደ። ስለመከቼ እርምጃቸው ባወኩኝ ጊዜ በጣም ረፍዶ ነበር። ነገር ግን ለዚህ ክደታቸው ዋጋውን ይከፍላሉ። ጥርጣሬዎቹን እናስወጥድ። ጥርጣሬያቸው ይጠፋል። እናንተንም ይበለጠ ያምኗቸዋል። ኡልቻይን ስትይዙት ወጥመድ ውስጥ ወድቀው እናንተን ይበለጠ ያምናሉ። ካሁን በኋላም ሁሉን ነገር አብራችሁ ለመስራት ይፈልጋሉ። እርቲ ኢንሻአላህ። ልጆቼ በጥንቃቄ አዳምጡኝ። ለእነርሷን እንበረከክላቸውም ቤተ መንግስቱንም አንተውላቸውም። አላዲን ባይም ጎንቻንና ሆለፊራን
ሁሰማው ይጥራጭ ያዝና ሸቀጦቹን ወደ ቡርሳው ሰጥ። አንገዳችሁም በመከቼ ድንበር ላይ ይሁን። ወይሩክ ባይም እንዳዘዝከኝ ባይም ሆኖ ይስተናል። ያዕቆብና ኢብራሂም ባይ ይሄ ነገር ደስ ስለማይላቸው ያስቆሙን ይሞክራሉ። ደጋፊ ቡድኖችንም ከቤተ መንግስቱ በመላክ ካራቫኑን ያስቆማሉ። የኔ ልጆች እንዲህ ነው ይሄ አይደለም ለወላጅ እንደርሱ ነው በትክክል የሚሆነው። ለወላጅ ቤተ መንግስቱ መባዶን ይቀራል። ድሉም ቀላል ይሆናል። ኦራሃን ባይም አንተ በዛ ኡልጃ በሚባል ቀበሮ አንገት ላይ ገመድ አድርገው ወደ ጎሳው ተወስደዋል። ቦራን እና ኮኖር መረጃ ከእነርሱ ሰብስቡና ዋሻውናት ቆ አሁን ማን ጋር እንደሚተባበር የምናውቀበት ጊዜ ነው። መልካም ባይም ባይም ጉንዱስ ባይስ በልክ ሰነገነል በርግጠኝነት ተቀይሟል። ቢርበይን ጀክ ሜዳንንዳ አለስናፈ በጦር ሜዳ ላይ አንድ መሪ በግዴለሽነት መስራቱ ትክክል አይደለም። በተለይ አውላድምን ካይም ማባሶል እንጃ የልጅ አማች ከሆነ በኋላ ወባዳ ቢርመደ ጎሳው ላይ ሄዶ ላፍታ ያለ ቆይ ባክ አይለ አመሰግናለሁ ኝባይም በሎ ወኢነሬ ዋሻቸው መቃብራቸው ይሆናል። ኢንሻአላህ ሻሳረ ኢንሻአላህ ሻታደ አይለ በሎ ቢሆሽ ጋድንስ ደመክ ነው ወይ? እንኳን ደህና መጣሽ ቲም። ባላሃቱን ኡሽላ ጋልዲን ግንደን በረ ፔኮሽ ጋድ ወደ ሰኖቹ ከመጣሽ ጊዜ ጀምሮ በጣም ደስተኛ አልነበርሽ መልኪ ሃቱን? ኡስተፋን ሆሽ ጋድ ለመልካም ነገር ነው ወዲህ መጣሁት። አልሰማሽም ወይ መከቼ ግዛታችን ሆነልች። እኛም ጎረቤቶች ነን አይደለም? አው ሰምተናል። ናሳልዶንዝለ እሽትክ እንዴት አድርገሽ እንደተቀበልሽም ሰምተናል። እንዳልተቀየምሽኝ ተስፋ አደርጋለሁ። ነይሰ ለማንኛውም ኢብራሂም በይ ለያ ኢብራሂም በይና ያዕቆብ በይ ኡስማን በይን አንናሽተነ ጋር አውርተው ከተስማሙ ጥላቹ አብቅቷል ማለት ነው። ኡስመት ቢት አው ጥላትነቱ አብቅቷል። ኢብራሂም አህመድን ካቲልን ደብልቱን የልጅሽ የአህመድ ገዳይ ተገኝቷል። ወአኪት በዛኔ ስታርስ መልኪ ሀቱን ታዲያ ከኛ ሌላ ምን ትፈልጋለሽ መልኪ ሀቱን? ቡርዳም ኮንሰጃስ አርዚ ልንነጋገርበት ነው እንዴ? ምሳፊር ነሳ አላነር ኦኑ ዳ በም ወረተጃ እንግዳን እንዴት ማስተናገር እንዳለባችሁ ማስተማር ይገባኛል እንዴ? እሃ ደብ ዩርጌች ባይ ወዶስት ገበይ ወደ ጀሃነም ግባ። አላሁ አክበር አላህ ተላቅ ነው።